ከኦሮሞ ቤተሰብ ጋር የሚጋራ የደም መጋራት ያላቸውና ቤተ መንግስቱ በመገንባት ብቻ ሳይሆን በኋላም በርካታ የወሎ የሱልጣን ሞጋሳ ወታደሮች ጥበቃ እንዳደረጉና አሁን ጎራድ በሚባለው አከባቢ በርካታ የኦሮሞ ተወላጆች በጎንደር አከባቢ እንዳሉ ይነገራል። ቤተ መንግስቱ የዚያ ዘመን ታሪክ ብቻ አይደለም ተሻጋሪ ነው ለኛም ዛሬ ቅርስ ነው ያንን ገንብቶ ተጠብቆ ለማሽጋገር የሚያስችል ብቃት የወጣው ከመደመር ነው። ኋላም ያድዋን ውጊያብን ወስድ ኢትዮጵያና ጣሊያን በነበራቸው ቁመናና አቅም ተዋክተው አንደኛው ማሸነፉ ለማንም ተራ ግምት መሆን የነበረበት ነው። ይሁንና የህዝቦች መደመር የህዝቦች አንድ መሆን ባድዋ ድልም በአፍሪካ በጣም ድንቅ የሚባል የመከላከል ላስ የመከላከል ዘመቻ አካሂደው ማሸነፍ ችለዋል። ይሄ ሁሉ ጊዜ ታሪክ የሚያረጋግጠው ነገር ስንደመር አንድ ስንሆን ማንኛውም ችግር ለመሻገር ለማለፍ የሚያስችል ብቃት እንዳለን ስንበተን ስንለያይ ደግሞ በዚያው ልክ የምንጠቃና የምንጠፋ መሆናችንን የሚያሳይ ነው። የሁለቱ ህዝቦች ታሪክ አጠቃላይ ኢትዮጵያ ህዝቦች ታሪክ በመደመር ውስጥ በመዋሃድ ውስጥ ጉልበት ኃይል ብቃት የሚፈጠር ስለሆነ ይሄኛው ያሁኑ ጉዟችንም ያንን ታሪክ ያንን ጅማሮ ያንን አንድነት ለማጠናከርና ወደ ላቀ ደረጃ ለማሸጋገር እንደ ድልድይ ሆኖ የሚያገለግል ይሆናል ተብሎ ይገመታል። እስካሁን ያለውም ውጤት እሱንም የሚያመላክት ነው። መልካም እንግዲህ እርሶም እንዳሉት የአማራና ኦሮሞ ህዝቦች ለረጅም ጊዜ እንግዲህ የለውጥ ሂደት ላይ ነው ያለችው። በሀገሪቱ ደግሞ የተለያዩ ችግሮች ይነሳሉና ግንኙነት አሁን ብዙ የተለመደ አይደለም ከዚህ በፊት ማለት ነውና እንደው እንደዚህ አይነት መድረኮች መዘጋጀታቸው የሁለቱን ህዝቦች ማህበራዊ መስተጋብር በማጠናከር በኩል የሚኖረው ፋይዳ ምንድን ነው? ወል ፋይዳ በጣም ከፍተኛ ነው። ምክንያቱም ትናንትና ውስጥ ያለው ተግዳሮት ያለው ችግር ያለው ሽንፈት ተመረንበት ወደ ነገ ማሽጋግረን ከሆነ ፋይዳ የለውም። የትናንትናን ችግር የምናነሳበት ዋንኛው ምክንያት ዛሬ ፍርድ ቤት ሄደን ሞግተን ለመክሰስና ለመርታት አይደለም። አጥፊዎቹም ጠፊዎቹም ስለሌሉ የትናንትናን ጉዳይ የምናነሳበት ዋናው ምክንያት ያ ታሪክ እንዳይደገም ከዛ ጠባሳ የተሻለ ነገር መስራት እንድንችልና የታሪክ ጠባሳ ድግግሞች እንዳይፈጠሩ ለመከላከል ነው። በእኛ ህዝብ መካከል አንድ በሆነባቸው ግዜዎች ያስገኘናቸው ድሎች እንዳሉ ሁሉ ጥሩ በማይባሉ ግዜዎች ደግሞ አልፎ አልፎ የታዩ ጠባሳዎች አሉ። እነሱ በአማራም በኦሮሞ ህዝብ ባህል መሰረት የሚሽሩ ናቸው። ሁለታችን የሽምግልናና የጃርሱማ ባህል አለ። አንዱ ይወድል አንደኛው ካሳ የሚከፍልበት ስርዓት አለ። ያንን ሞር ያጎለበትን ያሳደግን አንድነታችን እናጎለበትበት ነገር ካልተጠቀምንበት በስተቀር ታሪክን ብቻ መነሻ አድርገን በማናቀውም ጉዳይ እየተባላን ምንቀጥል ከሆነ ጥፋቱ ቀጣይ ይሆናል። እሱ ብቻ አይደለም ችግሩ፣ የመገዳደል የመጠፋፋት ክፋትን ታሳይ ያደረገ ማንኛውም ነገር መጥፎ የሚያደርገው ነገር ዋናው ጠንሳሾቹ ሳይሆኑ የማያቀው ሰው ሁሉ ተበዳይ መሆኑ ነው። ኦሮሞና አማራ ፖለቲከኞች ወይ ሜላቤል ፖለቲከኞች በሚያደርጉት አለመግባባት ተራው አርሶ አደር ተራው ላባደር አርሶ ጥሮ ግሮ የሚኖረው ሰው የሚጎዳ መሆን የለበትም። ስለዚህ የዚህ ኮንፈረንስ የዚህ መገናኘት ዋነኛ ዓላማ ታሪካችን አልሚም አጥፊም ነገር የያዘ ነው። በአብዛኛው የጎላው ፓርት ግን ልማቱ ነው፣ አንድነቱ ነው፣ ሰላሙ ነው። አልፎ አልፎ የሚያጋጥመንን ችግር ዋና መነሻ አድርገን ሌላ ግጭት የምንደረደር መሆን ስለሌለብን ከዚያ ለመማር ሽማግሌዎች ሐሳብ እንዲካፈሉ ታሪክን እንዲያነሱ ምሁራን የሁለቱ ህዝቦች ታሪክና መጣጥን እንዲያዩ የፖለቲካ አመራሮችም በዚህ ውስጥ በርካታ ትምህርት ወስደው እንዲገለገሉበት የሚያስችል ኮንፈረንስ ነው ይሆን ያለው። ይህ በጣም ውጤታማ ነው። ከሌሎች ክልሎች ከሌሎች ህዝቦች ጋር ተጠናክሮ መቀጠል አለበት። ኢትዮጵያ ሁላችሁም እንደምታውቁት በአፍሪካ ሌሎች ዜጎችን በመቀበል አንደኛ የሆነች ሀገር ናት። አገሮች ግጭት ሲያጋጥማቸው ተስፋ ጥለው የሚጡባት ሀገር ኢትዮጵያ ነው። ኢትዮጵያ ነች ዛሬ ሳይሆን ከሺህ ዓመታት በፊትም ጭምር። ዛሬም ቢሆን በአፍሪካ ውስጥ ከፍተኛ ስደተኛ ያለበት ሀገር ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ የመቀበልና ችግር ጊዜ ሰዎች እንዲያልፉ የሚያደርግ ባህል ካለን እንዴት እኛ አንዳችን ለአንዳችን ያን ማድረግ ይሳናል የሚለው ጥያቄ ለበርካታ ጊዜያት ሲነሳ የነበረ ነው። መቆም ያለበት ሐሳብ ነው። ማንኛውም ዜጋ ከአንድ ቦታ አንድ ቦታ ተንቀሳቅሶ ሰርቶ በሰላም እንደ ሀገሩ ተሰምቶት ወጥቶ እንዲገባ እንደዚህ አይነት መገናኘትና መስተጋብር አስፈላጊ ስለሆነ አልፎ አልፎ እየተገናኙ እየተወያዩ ሐሳብ መለዋወጥ የነበረውን ግንኙነት ይበልጥ የሚያዳብር ስለሆነ ይሄኛውም ኮንፈረንስ በዚያው ታሳቢ ተደርጎ የመጀመሪያም ቢሆን ተጠናክሮ የሚቀጥል
تدرجو بيوسد ملكام نو فايداهم كفتن يعني ميل أمناتنا يعني بيكونامي كوان تودا داري لمون كفلك تاريخنا يوران منك ما تبقى جزيرة لهم سرايا سفل قالنا عندو بتاريخ يتو كاكسو كمنور سرتو بهبر سرتو يملوت حجرن بتروجون بمعسل السات بكل عندو أهديد من دونهم يسرايا لك قديم يا ياسر نعلناو كنا لبنا يتكفت لبنا يا لمن يوم زيجا لياس بيمشلو تلاقو دل تلاقو متقل يالله بفكر استنا بطلعت جاوس تادل راسن ما شنف لمستت مزجاجت سابن بسلام طلعت شانم بفكر لما مكت يمشل كمان مياز بزوج زي نيجاتيف አሳሰቦች ክፉ አሳሰቦች ተደጋግመው ሲነገሩ በውስጣችን እየጎለበቱ እኛንን ክፉ እንዳያደርጉን መጀመሪያ ቀና ልቦና መያዝ ያስፈልጋል። የዛ የቀና ልቦና ውጤት ጉዞ ቀላል ሆኖ ሳይሆን አድካሚ ጉዞ ራስን ማሸነፍ ራስን መግዛት የሚጠይቅ ጉዞ ነገር ግን ውጤቱ ደግሞ ያማረ ነው ለኛ ብቻ ሳይሆን ለልጆቻችንም ጭምር። ታሪክ መማሪያ ሲሆን ለነገድ ልጅ የምንሰራበት ሲሆን ጠቃሚ ነው። ታሪክ ዛይን የሚያበላሽ ከሆነ ግን አደገኛ ነገር ነው። አሁን ያለው የኢትዮጵያ ፖለቲካም ሲታይ በአብዛኛው መልካም ነገርን የሚደምር አቅም ሳይሆን ያለችን ትንሽ ስንክሳር ያለችን ትንሽ ጥፋት የሚያጎላና የበለጠ ችግር ለመፍጠር የሚታትር ሆኖ ይታያል። ይሄ አደገኛ ነገር ነው። በተለይ ወጣቱ በከፍተኛ ደረጃ ማስተዋል የሚገባው ነገር